የውጭ ጉዳይ ሚኒስቴር በሳምንቱ ያከናወናቸውን አበይት ስራዎች በተመለከተ አምባሳደር ዲና ሙፍቲ ለመገናኛ ብዙሃን ገለጻ አድርገዋል። ዛሬ የዲሞክራቲክ ሪፐብሊክ ኮንጎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክሪስቶፊል ሉቶንዱላ ከኢትዮጵያ አቻቸው አቶ ደመቀ መኮንን ጋር የኢትዮጵያ ግብጽና ሱዳን የግድቡ ድርድር በሚቀጥልበት ጉዳይ ላይ መምከራቸውን አምባሳደር ዲና ገልጸዋል። በውይይቱም የኮንጎ የውጭ ጉዳይ ሚኒስትር ኢትዮጵያ ከናወነችው የተሳካ ምርጫ የኮንጎ ህዝብና መንግስት አድናቆት እንዳለው ገልጸዋል። በሌላ በኩል የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ከኬንያ አቻቸው ጋር በሁለቱ ሀገራት የኤነርጂ ትስስር ዙሪያ ምክክር ማድረጋቸውንም አምባሳደሩ ተናግረዋል። በዜጋ ተኮር ዲፕሎማሲ ረገድ በተያያዘው ሳምንትም ከሳውዲ አረቢያ 1364፣ ከዛምቢያ 50፣ ከየመን 268 እንዲሁም ከማላዊ 122 ዜጎች ወደ ሀገራቸው መመለሳቸውን አምባሳደር ዲና ሙፍቲ በመግለጫቸው ጠቁመዋል። በተጨማሪም በኩዌት፣ እስራኤልና በባህሬን የሚገኙ ኢትዮጵያን ለመከላከያ ሰራዊትና ለተፈናቀሉ ዜጎች ድጋፍ ማድረጋቸውንም እንዲሁም ቃል አቀባዩ ተናግረዋል። በአቅም ግንባታ ዘርፍም በውጭና በሀገር ቤት የሚገኙ ዲፕሎማቶችና ሌሎች ሰራተኞች የአቅም ግንባታ ስልጠና በአፍሪካ የልህቀት አመራር አካዳሚ እየወሰዱ መሆኑንም አምባሳደሩ ገልጸዋል። በቱኒዚያ ተጠያቂነት የተባበሩት መንግስታት የጸጥታው ምክር ቤት በታላቁ የዳሴ ግድብ ዙሪያ በድጋሚ መምከሩን በመግለጫቸው ያወሱት አምባሳደር ዲና ሙፍቲ በስብሰባው የተደረሰበት ጭብጥም አሁን ጉዳዩ ሶስቱ ሀገራት በራሳቸው መፍታት እንዳለባቸው ነው ብለዋል። የተደረሰባቸው ጭብጦች አሁንም የዚህ የዳሴ ግድብ ጉዳይ በሶስትዮሽ ድርድር ማለቅ አለበት የሚል ነው። ይህንን ኦልሬዲ ተገንዝቦታል። የሶስቱ ሀገሮች ጉዳይ ነው። የውሃ ጉዳይ ነው። የልማት ጉዳይ ነው። የጸጥታ ጥበቃና የዓለም የጸጥታ ስጋት አይደለም የሚለውን አይነት መንፈስ በያዘ ሁኔታ ነው የተቋጨው። እዛ አካባቢ በቱኒዚያ ገፊነት ነው የሄደው። ቱኒዚያ ነች አጀንዳውን ወሰደችው። ነገር ግን ዞሮ ዞሮ እዛ ውስጥ በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ውስጥ ያሉት አባል ሀገሮች ይህንን ፐርስፔክቲቭ በአብላጫው የተረዱት ነው የሚመስለው በወጣው ፕሬዚደንሻል ስቴትመንት ማለት ነው። እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ በህግ ማስከበር ዘመቻው በትግራይ ተፈጠረ ስለተባለው የሰብአዊ መብት ጥሰት የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት የሰብአዊ መብት ኮሚሽን ጋር እያደረገ ያለው ምርመራ እየተገባደደ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን ስብሰባ ላይ ተሳትፈው የኢትዮጵያ ልዑካን ቡድን ሰሞኑን በገለጸው መሰረት የኢትዮጵያ ሰብአዊ መብት ኮሚሽን ከተመድ የሰብአዊ መብት ኮሚሽን ጋር በመተባበር በዛ በህግ ማስከበሩ ዙሪያ የተነሱትን ከሰብአዊ መብት ጥሰት ጋር የተያዙ ጉዳዮችን ለማጣራት የጀመረውን ስራ ኦልሞስት ያገባደደ መሆኑን፣ ሙሉ ሪፖርቱ ግን ኖቨምበር እንደሚወጣ፣ ያ ሪፖርት ከመውጣቱ በፊት ግን ሁለቱ ኮሚሽኖች ያደረጉት ጥናት ፋይንዲንግስ ከመውጣቱ በፊት ያልተጨበጡ መረጃዎችን ማሰራጨት አስፈላጊ እንዳልሆነ ነው የኛ የልዑካን ቡድን እዚህ መድረክ ላይ ገለጸው። በአሁኑ ሰዓት በተለይ በዚህ በህወሓት የጁንታ ቡድን በአማራና በአፋር ክልል የሚደረጉትን የሰብአዊ መብት ጥሰቶችን፣ ውድመቶችን ሚዲያዎች እና አንዳንድ ወገኖች የማይዘግቡበት ምክንያቱ እንደሚገርማቸውና ይህንን ችላ ማለታቸው ትክክል እንዳልሆነም ነው ያነሱት።